ሰላም የቻናሌ ቤተሰቦች ዛሬ በሎጂክ ቻፕተር 4 ተመልሰናል። ለፈተና እንዲያዘጋጃችሁ አድርገን ግልጽ በሆነ መንገድ በደንብ ኮንሴፕቱን እንድትይዙ አድርገን ሞጁል ቤዝድ በሆነ ወይ እንመለከታለን። እንደጨረስን ፋይናል ኤግዛሞችን እና ሚድ ኤግዛሞችንም በሌላ ቪዲዮ እንሰራለን። ሰብስክራይብ በማድረግ ቤተሰብ ሁኑ፣ ለሌሎች ሼር አድርጉ። እንደተለመደው ቪዲዮ ላይክ በማድረግ ጀምሩ። ቻፕተር 4 critical thinking ነው። meaning of critical thinking የመጀመሪያው ፖይንት የክሪቲካል ቲንኪንግ ትርጉም ምንድነው የሚለውን የምንመለከት ይሆናል። critical thinking can be defined as or refers to as critical thinking ግን እንደዚህ ብለን ዲፋይን ልናደርግ እንችላለን። involving or exercising skilled judgment በልምድ የተሞላ ውሳኔዎችን ስንሰጥ በጥንቃቄ ማለት ነው። ልምዶቻችንን በመጠቀም ወይም ልምድን የሚያካትት ውሳኔዎችን ስንሰጥ ክሪቲካል ቲንኪንግ ይባላል። ነገሮችን አመዛዝነን ወይም ደግሞ ቲንኪንግ ክሊርሊ ኤንድ ኢንተሊጀንትሊ በጣም አጥርተን ማሰብ ወይም ደግሞ ብልህነት በተሞላው መንገድ ማሰብ critical thinking ይባላል። wide range of cognitive skill and intellectual disposition ከሙራዊ ትንተናዎች ጋር በተያያዘ እና ኮግኒቲቭ ስኪላችንን wide range of cognitive skill የመረዳት ችሎታችን በጣም ሰፋ አድርገን ነገሮችን በጥልቀት ተመልክተን ኮግኒቲቭ ስኪላችንን ተጠቅመንና ኢንተሌክቹዋል ዲስፖዚሽንን ተጠቅመን ቲንክ ስናደርግ ክሪቲካል ቲንኪንግ ይባላል። በዛ ሰዓት ምንድነው የምናደርገው? አይደንቲፋይ ኦር ክላሲፋይ ስለ አይዲያው በደንብ ዲፕ አይደንቲፋይ እናደርጋለን። አይዲያው ምንድነው? ክላሲፋይ እናደርጋለን አይዲያውን። በሌላው ደግሞ ኢቫሉዌት እናደርጋለን። የያዝነው ቲንኪንግ የያዝነውን የራሳችንን ቲንኪንግ ቆም ብለን በማየት የያዝኩት መንገድ ትክክለኛ ነው ወይ፣ የያዝኩት አይዲያ ትክክለኛ ነው ወይ፣ ሚዛናዊ ነኝ የሚለውን ቆም ብለን ኢቫሉዌት እናደርጋለን። ሌላኛው ፖይንት አናላይሲስ ነው። አናላይሲስ እናደርጋለን የያዝነውን አይዲያ ወይም ደግሞ ቲንክ የምናደርገውን ነገር። ሌላኛው አንደርስታንድ ስለምናስበው ነገር በትክክል መረዳት ያስፈልጋል። ሌላኛው ሲንተሲስ ነው። የሆነ አይዲያ በራሳችን ሲንተሳይዝ ስናደርግ ወይም ደግሞ የምናምንበትን ነገር የራሳችንን ፍልስፍና ሊሆን ይችላል፣ እምነት ወይም በአንድ አይዲያ ላይ ያለንን እምነት ሪፍሌክት ስናደርግ ሲንተሳይዝ ማለት እንችላለን። ሌላኛው ክሪቲሳይዝ ነው። በክሪቲካል ቲንኪንግ ጊዜ ሌላኛው የሚነሳው ፖይንት ክሪቲሳይዝ ነው፣ መውቀስ ወይም ደግሞ አንድን አይዲያ የሌላ ሰው አይዲያ ሊሆን ይችላል መቃረን ማለት ነው። በእንደዚህ አይነት መንገድ ይሄ ሐሳብ ትክክል አይደለም ብለን ምክንያታዊ ሆነን ክሪቲሳይዝ ስናደርግ ከክሪቲካል ቲንኪንግ ፖይንቶች ውስጥ አንዱ ይሆናል። ክሪቲካል ቲንኪንግ ኢዝ ቱ ቲንክ ክሪቲካሊ አንድ ሰው ጠለቅ ባለ ሁኔታ ያስባል ስንል ወይም ክሪቲካል ቲንከር ነው ብለን አንድ ሰው ስንል ይሄ ሰው ክሊርሊ ያስባል፣ አክቲቭሊ ነው፣ ፓሲቭሊ አይደለም፣ አክቲቭሊ ነው የሚያስበው። ማለት ስለ ነገሮች በጣም ኮንሺየስ ነው። ፐርሲስተንት ፌርሊ ነው። ፐርሲስተንት ፌርሊ ማለት ቀጣይነት ባለው ሁኔታ አድሎ በሌለበት መንገድ ነው ነገሮችን የሚመለከተው ወይም የሚያስተውለው። ራሽናሊ ምክንያታዊ ነው። ኦብጀክቲቭሊ ስንል ነገሩን እንዳለው እንደ እውነታው አድርጎ ነው የሚመለከተው። ማለት አሁን እንዳለው እውነታ ማለት ነው። በዙሪያው ላይ ያሉ እውነታው ትክክለኛው ነገር ምንድነው የሚለውን ከግምት ውስጥ በማስገባት ነው የሚመለከተው። ሌላኛው ኢንዲፔንደንትሊ ነው። ፍሪሊ በሆነ መንገድ ነገሮችን ያያል። ከተለያዩ ሚዛናዊ ካልሆኑ ፖይንቶች ጋር በማያያዝ ነገሮችን አያወሳስብም። ሚዛናዊ ሆኖ ነው ወይም ደግሞ ከምንም ነገር ነፃ በሆነ መንገድ ነው በጥልቀት የሚያስበው። ጆን ዲዊ ስለ ክሪቲካል ቲንኪንግ ያስቀመጠው የራሱ የሆነ ዲፊኒሽን አለው። ጆን ዲዊ ምንድነው ያለው? ክሪቲካል ቲንኪንግ ኢዝ አክቲቭ ነው፣ ፓሲቭ አይደለም ማለት ነው። ስለዚህ አክቲቭሊ ነው ክሪቲካሊ ቲንክ ማድረግ የምንችለው።
persistent ነው ቀጣይነት ያለው ነው careful ነው እንደገና ጥንቃቄ የተሞላበት consideration of issues of belief in different grounds በተለያዩ ነገሮች ላይ ያለንን እምነት ወይም ደግሞ ኢሹ አክቲቭሊ ወይም persistently ወይም carefully ስናጤነው critical thinking ነው እንላለን ይላል ጆን ዴዊ for ሮበርት ኤኒስ ደግሞ critical thinkingን በራሱ መንገድ ዲፋይን ያደርጋል critical thinking is a reasonable ምክንያታዊነት ያለበት and a reflective thinking ገላጭ የሆነ ቲንኪንግ ነው ማለት የያዝነውን አይዲያ ሪፍሌክት የምናደርግበት ወይም ሐሳባችንን የምናንጸባርቅበት ነው ፎከሲንግ ኦን ዲሳይድ ዋት ዩ ቢሊቭ ኦር ቱ ዱ ፎከስ የሚያደርገው ደግሞ የምናምነውን ነገር በራሳችን ስለመወሰንና ስለማድረግ ወይም ደግሞ ዲሲሽን ሜክ ስለማድረግ ነው ምክንያታዊ ሆነን ውሳኔዎችን ሜክ ማድረግ እንድንችል ወይም ደግሞ የምናምንበትን ነገር የምንወስንበት ምክንያታዊ ሆነን የምንወስንበት ወይ ነው ይላል ፎር ሪቻርድ ፓውል ደግሞ ምንድነው የሚለው critical thinking is a model of thinking ይሄም ራሱን የቻለ ሞዴል ኦፍ ቲንኪንግ ነው የምናስብበት አይነት አንድ ራሱን የቻለ ወይ ነው ይላል critical thinking which focus in reflecting on thoughts ሐሳቦቻችንን በመግለጽ ላይ ፎከስ ያደርጋል ይላል ሪቻርድ ፓውል ማለት ነው ሮበርት ኤኒስን ስንመለከት ደግሞ ፎከስ የሚያደርገው ዲሳይድ ዋት ዩ ቢሊቭ ኦር ቱ ዱ ዲሲሽን ሜኪንግ ላይ ወይም ደግሞ ምን ላይ እንደምናምን እንደወሰንን ፎከስ የሚያደርገው critical thinking ብሎ ያለው ሮበርት ኤኒስ ነው ወደ ሪቻርድ ፓውል ደግሞ ስንመጣ critical thinking is a model of thinking which focus in reflecting on thoughts በሐሳቦች ላይ ሐሳቦቻችንን ሪፍሌክት ከማድረግ ጋር በተያያዘን ይላል critical thinking having ability of thinking about one's thinking ስለምናስበው ነገር በራሱ ማሰብ consciously ማለት ነው aim to prove it የምናስበውን ነገር በትክክል ለሰዎች ፕሩቭ ለማድረግ ወይም ደግሞ የራሳችንን የሆነ አንድ አርጊውመንት ፎርም ለማድረግ ክሪቲካሊ ነገሩን ያለንን አይዲያ ቲንክ በማድረግ እና ያን ኮንሺየስሊ ፕሩቭ ለማድረግ የምንጠቀምበት ወይ ነው ይላል critical thinking ይሄን የሚለው ሪቻርድ ፓውል ነው ኦኬ ከተለያዩ ሳይንቲስቶች ፐርስፔክቲቭ አንፃር critical thinkingን ዲፋይን ካደረግን አሁን ደግሞ critical thinking ለምን ይረዳናል በህይወታችን ላይ ክሪቲካሊ አንድ ሰው በጥልቀት የሚያስብ ሰው ነው ወይም ደግሞ የሚያመዛዝን ሰው ነው ወይም አስተዋይ ነው ከተባለ ይሄ critical thinking ለምንድን ነው የሚያገለግለን የመጀመሪያ ፖይንት discover and overcome personal preconception or prejudice ቅድመ ፍረጃ ወይም ደግሞ በጭፍን የአንድን ሰው አይዲያ እንደዚህ ነው ብለን ማጥላላት ወይም ማናናቅ ከዛ እንድንቆጠብ ይረዳናል ማለት ነው ከዛ ይልቅ ምክንያታዊ ሆነን የሰውየውን አይዲያ ሰምተን በምክንያታዊነት reasonable ሆነን ያን አይዲያ በማመዛዘን ወይም ደግሞ የራሳችንንም ዲስከቨር ልናደርግ እንችላለን የራሳችንን way of life በዚህ አይነት መንገድ በክሪቲካል ቲንኪንግም የራሳችንን way of life ልንቀርጽ እንችላለን እንደገናም ደግሞ ዝም ብሎ በስሜታዊነት የተሞሉ ጭፍን ውሳኔዎችን እንዳናደርግ ይረዳናል ማለት ነው ሁለተኛው ፖይንት formulate and provide convincing reason and justification to ሌላኛው ደግሞ ፎርሙሌት እንድናደርግና ሰዎችን የሚያሳምን ሪዝን ስለ አንድ ጉዳይ convincing reason and justification to ሰዎችን የሚያሳምን አይዲያ ቢኖረን ያን አይዲያ ለሰዎች ለማሳመን ክሪቲካሊ ቲንከር መሆን አለብን ስለ ነገሩ መጀመሪያ በደንብ መረዳት ከዛ በኋላ ክሪቲካሊ ቲንክ ካደረግን በኋላ ያን ነገር ሪዝኔብል ሆነን ለሰዎች በሚያሳምን ሁኔታ መግለጽ እንድንችል ይረዳናል ማለት ነው ሌላኛ ሶስተኛ ፖይንት make reasonable or rational decision about what we believe አንድ በመናምንበት ጉዳይ ላይ ምክንያታዊ ሆነን ወይም ራሽናል ሆነን ውሳኔዎችን እንድንወስን ይረዳናል
critical thinking ሌላኛው point impartially investigate data and the facts not swayed by emotion impartially investigate ሲል ከአድሎ ነፃ በሆነ መንገድ ሐሳቦችን መመርመር እንድንችል ዳታዎችን ማለት ነው and the facts not swayed by emotion በስሜታዊነት በመነዳት ሳይሆን ከስሜት ነፃ በሆነ መንገድ ኢንፎርሜሽኖችን ወይም ፋክቶችን በስንት ትክክል ቼክ አድርገን የራሳችንን ዲሲሽን ሜክ እንድናደርግ ይረዳናል ሌላኛው ፖይንት አምስተኛው ፖይንት arrive at well reasoned sound and justifiable conclusion ሌላኛው ደግሞ ምን ላይ እንድንደርስ ይረዳናል አሪፍ ምክንያታዊ ሰዎች እንድንሆን ያደርገናል ለወሰነው ውሳኔ ትክክለኛ የሆነ ምክንያት እንዲኖረን ያደርጋል ሌላኛው sound and justifiable conclusion sound ማለት ትሩ የሆነ ማለት ነው sound and justifiable conclusion ሊብራራ የሚችልና እውነት የሆነ ድምዳሜ ላይ እንድንደርስ ያስችለናል ማለት ነው እነዚህ ሁሉ በላይ አራቱ የጠቀስናቸው የክሪቲካል ቲንኪንግ ፋንክሽን ናቸው ለኛ የሚያገለግሉን ማለት ነው ኦኬ ሌላኛው ፖይንት ስታንዳርድስ ኦፍ ክሪቲካል ቲንኪንግ ስንል የራሱ የሆነ ስታንዳርድ አለው አንድ ሰው ክሪቲካል ቲንከር ነው ለማለት እነዚህን የሚከተሉትን ማሟላት አለበት ማለት ነው critical thinking is normal and acceptable if it is fulfill the following standards and critical thinking ኖርማል ነው ወይም ደግሞ acceptable ነው ልንል የምንችለው እነዚህን ከስር የተጠቀሱትን 8ቱን ፖይንቶች ፉልፊል የሚያደርግ ከሆነ ብቻ ነው ክሪቲካል ቲንኪንግ ነው ብለን ማለት የምንችለው የመጀመሪያው ፖይንት ክላሪቲ ነው ሁለተኛ ፕሪሲሽን ሶስተኛው አኩሬሲ አራተኛው ሪሌቫንስ አምስተኛው ኮንሲስተንሲ ስድስተኛው ሎጂካል ኮሬክትነስ ሰባተኛው ኮምፕሊትነስ ስምንተኛው ፌርነስ እነዚህን ፖይንቶች የግድ ምን ማድረግ አለበት በውስጡ ማካተት አለበት አንድ ክሪቲካል ቲንኪንግ ኖርማልና ተቀባይነት ያለው ነው ለማለት ስለዚህ እነዚህን 8ቱን ፖይንቶች one by one we will try to see ቪዲዮውን እየተመለከታችሁ ከሆነ ላይክ ያላደረጋችሁ 2 ሰከንድ ልስጣችሁ ላይክ አድርጉ ቪዲዮ ለሌሎች እንዲደርስ ሰብስክራይብ አድርጋችሁ ቤተሰብ ያሏችሁ ሰብስክራይብ አድርጉ ቻናሉን ለማሳደግ ኦኬ የመጀመሪያው ፖይንት ክላሪቲ ነው ከግልጽነት ጋር በተያያዘ ነው ክሊር አንደርስታንዲንግ ኦፍ ኮንሴፕትስ ስለ አንድ አይዲያ ኮንሴፕቱን ግልጽ በሆነ መንገድ መጀመሪያ መረዳት አለብን ሌላኛው ኤክስፕሬሽን should free of vagueness and ambiguity የምናደርጋቸው ገለጻዎች ወይም ደግሞ የሚደረጉልን ገለጻዎች ትርጉም የለሽና አወዛጋቢ መሆን የለባቸውም to the point ሐሳቡን የሚገልጹ መሆን አለባቸው reasonable መሆን አለባቸው ክሊር መሆን አለባቸው ambiguity የማምታታት የማወዛገብ ነገር ሊኖረው አይገባም ሌላኛው critical thinking strive both for clarity of language and thought critical thinking እንግዲህ clarity of language የቋንቋ ግልጽነትና የሐሳብ ግልጽነትን ለማሟላት በጣም ጥረት እንደሚያደርግና ሁለቱንም የያዘ መሆኑን ነው የሚያሳየን ወደ ሁለተኛው ፖይንት ስንመጣ precision ነው being exact ትክክለኛ መሆን ማለት ነው accurate and careful ጥንቃቄ የተሞላበት reducing vague and obscure thoughts አወዛጋቢ የሆኑ ሐሳቦችን ምን ማድረግ ሪዲዩስ ማድረግ መቀነስ በተቻለ መጠን ግልጽ ማድረግ ማለት ነው ወይም በጣም አኩሬት ወደ ሆነው ነገር በደንብ አቀራርበን ለሰዎች እንዲረዱት በሚችሉት መንገድ ማቅረብ ማለት ነው provide precise answer to precise question of life ለሚነሳ ለላይፍ ትክክለኛ ጥያቄ ትክክለኛውን የሆነ ምላሽ የምንሰጥበት ወይ ነው ሶስተኛው አኩሬሲ ነው ከትክክለኛነት ጋር በተያያዘ ነው having correct and genuine information natural የሆነ genuine ማለት ትክክለኛ የሆነ correct እና
ጂኒየን የሆነ ኢንፎርሜሽን ሲኖር አኩሬሲ እንለዋለን። ክሪቲካል ቲንኪንግ ቫልዩ ትሩዝ አኩሬት እንደ ታይምሊ ኢንፎርሜሽን በታይምሊ የሆኑ ኢንፎርሜሽኖችን እንደገና ደግሞ ቫልዩ ትሩዞችን እና አኩሬት የሆኑ ኢንፎርሜሽኖችን በውስጡ የያዘ ነው። ኤቭሪ ዲሲዥን ሹድ ቢ ሜድ ቤዝድ ኦን ትሩ ኢንፎርሜሽን። እያንዳንዱ የሚወሰኑ ውሳኔዎች በኢንፎርሜሽን ትሩ ኢንፎርሜሽን ላይ ቤዝድ ያደረጉ ናቸው። ኢፍ ዘ ኢንፑት ኢዝ ፎልስ ኢንፎርሜሽን መጀመሪያ ኢንፑቱ ፎልስ ኢንፎርሜሽን ከሆነ ኢናዘር ኮንቴክስት ይሄ ማለት ፕሪሚሲሱ ፎልስ ከሆነ ዲሲዥን ዊል ኖት ቢ ሳውንድ ኮንክሉዥኑ ትሩ ሊሆን አይችልም። ሳውንድ የሚለው ትሩ ነው ለማለት ፈልጎ ነው። ስለዚህ መጀመሪያ የወሰድነው ኢንፎርሜሽን ኢንፑቱ ፎልስ ከሆነ በፍጹም የምንደርስበት ዲሲዥን ትሩ ሊሆን ወይም ደግሞ ሳውንድ ሊሆን አይችልም። ስለዚህ ትሩ የሆነ ኢንፎርሜሽን እንደ ኢንፑት ኦር እንደ ፕሪሚሲስ መጠቀም አለብን። ሌላኛው ፖይንት አራተኛው ሬሌቫንስ ነው። ኢት ኢዝ አን ኢሹ ኦፍ ኮኔክሽን የአይዲያዎቹ ተያያዥነት። ፎከስ ኦን ሲግኒፊካንት አይዲያስ ሎጂካል ቱ ዘ ኢሹ አት ሃንድ በእጃችን ስላለው ጉዳይ ስለያዝነው ጉዳይ ወይም ደግሞ አሁን እያወራንበት ስላለው ጉዳይ ሊሆን ይችላል። አንድ ርዕሰ ጉዳይ ላይ አይዲያ መርጠን እያወራን ከሆነ ስለዛ ፖይንት ጠቃሚ የሆኑ አይዲያዎችን ማለት ነው ማንሳት አለብን። ስለምን እያወራን እንደሆነ ማወቅ አለብን። ጀስት ዝም ብለን የባጡን የቆጡን ማውራት የለብንም። ሲግኒፊካንት የሆኑ አይዲያዎችን ማንሳት አለብን። ፎከስ ሹድ ቢ ጊቨን ቱ ዘ ኢሹ አት ሃንድ ትኩረት ማድረግ በያዝነው ጉዳይ ላይ ማለት ነው። ሌላ ማብራሪያ ወደ ሌላ ጉዳይ ላይ ከመግባት ሊሚታችንን መጠበቅ ስኮፓችንን ስፔሲፋይ አድርገን በዛ ፖይንት ላይ ብቻ እያጠነጠንን ማውራት ማሰብ ማሰላሰል ይሆናል ማለት ነው። ሌላኛ ፖይንት ኮንሲስተንሲ ነው። ኳሊቲ ኦፍ አልዌይስ ቢሄቪንግ ኢን ዘ ሴም ዌይ። ለምሳሌ አንድ አይዲያ ላይ ያለን እምነት መጀመሪያ ያለንን ይዘን መቀጠል አለብን። በየወቅቱ መቀያየር የለብንም እምነታችንን ወይም ደግሞ የያዝነውን አይዲያ ሪዝኔብል ለመሆን መጀመሪያ እንሞክራለን። ሪዝኔብል ሆነን ነገሮችን ሚዛናዊ ሆነን ከወሰንን በኋላ ያን ውሳኔያችንን ለማስቀጠል ማለት ነው። ፎሎዊንግ ሴም ስታንዳርድ ኢን ዲሲዥን ሜኪንግ ላይም ደግሞ የሆነ ስታንዳርድ ሊኖረን ይገባል። ሴም ስታንዳርድ ሊኖረን ይገባል። there are two kinds of inconsistencies that we should avoid። ሁለት ኢንኮንሲስተንሲዎች አሉ ልናስወግዳቸው የሚገቡ ነው የሚለው ማለት የምንወላውልበት ሁለት ጉዳዮች ማለት ነው። የመጀመሪያ ሎጂካል ኢንኮንሲስተንሲ ነው። በሎጂካሊ ሐሳባችን የሚዋዥቅ ከሆነ ይሄ ልናስወግድ ይገባል። ሌላኛው ደግሞ ፕራክቲካል ኢንኮንሲስተንሲ መጀመሪያ የሆነ ፕራክቲስ እናደርጋለን ከዛ በኋላ ደግሞ የሆነ ሳምንት ላይ ሲመጣ ደግሞ ወይ እርግፍ አድርገን እንተዋለን ወይ ደግሞ ሌላ ፕራክቲስ እናደርጋለን። ይሄን ልናስወግድ ይገባል። ባመምንበት አይዲያ ላይ ወይ ፕራክቲስ ላይ በደንብ ፎከስ አድርገን በኮንሲስተንሲ መሄድ እንዳለብን ነው። አለዛ ቋሚ ሐሳብ የለንም የሆነ ዲሲዥን ላይ መድረስ አንችልም። የያዝነው ዲሲዥን በየጊዜው መቀየር ሊኖርበት ነው ማለት ነው። በዚህ ሰዓት ደግሞ ክሪቲካሊ ቲንከሮች አይደለንም ማለት ነው። ሌላኛ ፖይንት ሎጂካል ኮሬክትነስ ነው። ቱ ቲንክ ሎጂካሊ ኢት ሪዝን ኮሬክትሊ ሎጂካሊ ለማሰብ መጀመሪያ በትክክል ሪዝኖችን ማቅረብ አለብን ነው ወይም ደግሞ ምክንያታዊ መሆን አለብን። ቱ ድራ ዌል ፋውንድድ ኮንክሉዥን ፍሮም ቢሊፍ ኢንፎርሜሽን ሎጂካል ኮሬክትነስ ሊኖር ይገባል። ዌል ፋውንድ የሆነ ኮንክሉዥን ላይ ለመድረስ ኮንክሉዥን ሹድ ሎጂካሊ ፎሎ ቢሊፍ አይዲያ ኦር ኤቪደንስ ኮንክሉዥናችን የግድ ሎጂካሊ ፎሎ ቢሊፍስ ኦር አይዲያስ ኦር ኤቪደንስ ኮንክሉዥናችን የደረስንበት ድምዳሜ የግድ ምንም መከተል አለበት የምናምነውን ነገር ወይም ደግሞ ማስረጃችንን ፎሎ ማድረግ አለበት። የያዝነው ማስረጃ ለኮንክሉዥናችን እንደ መሰረት ያገለግለናል ማለት ነው። ቻፕተር 2 ላይ ስንመለከት እነዚህን ፖይንቶችን አንስተናል።
ስለ ዲዳክቲቭ አርጉመንት ስለ ኢንዳክቲቭ አርጉመንት ስናነሳ ፕሪሚሲሱ ኮንክሉዥኑን ሳፖርት እንደሚያደርግ ወይም ደግሞ ፕሪሚሲሱ ለኮንክሉዥኑ ኤቪደንስ እንደሚያቀርብ ተመልክተናል። ሌላኛው ፖይንት እዚህ ጋር ኮምፕሊትነስ ነው። ዲፕ ኤንድ ኮምፕሊት ቲንኪንግ ቱ ሻሎው ኤንድ ሱፐርፊሻል ቲንኪንግ። ይሄ ሻሎው ኤንድ ሱፐርፊሻል ቲንኪንግ የሚለው አለ አይደል? ስለ አይዲያው ከላይ የሆነ ኢንፎርሜሽን አለን፣ ስለ ጉዳዩ ጠለቅ ያለ እውቀት የለንም። ቋሚ የሆነ ውሳኔ እንዳንወስን ወይም ደግሞ ክሪቲካሊ አስበን እንዳንወስን ስለ ዛ ፖይንት ምንም አይነት ጥልቅ የሆነ እውቀት የለንም። እንደዚህ ጊዜ ሻሎው ኤንድ ሱፐርፊሻል ቲንኪንግ ይባላል። ዝም ብለን ብቻ ስለ ነገሩ ሃይላይት ዝም ብለን የምናስብ ከሆነ ጠለቅ ብለን የማናስብ ከሆነ በዚህ ሰዓት ሻሎው ኤንድ ሱፐርፊሻል ቲንኪንግ ይባላል። ስለዚህ ዲፕ ኤንድ ኮምፕሊት ቲንኪንግ ቱ ሻሎው ኤንድ ሱፐርፊሻል ቲንኪንግ፣ ሻሎው እና ሱፐርፊሻል ቲንኪንግ ከምንይዝ ይልቅ ዲፕ እና ኮምፕሊት ቲንኪንግ ጠለቅ ብለን ስለ ጉዳዩ አስበን እንደገናም ደግሞ ሙሉ ለሙሉ ስለ አይዲያው ከመጀመሪያው እስከ መጨረሻው አስበን ቋሚ የሆነ ውሳኔ ላይ መድረስ ማለት ነው። ሌላኛው ፖይንት ደግሞ ፌርነስ ነው። ትሪት ኦር ሪሊቫንት ቪውስ አላይክ፣ የሚነሱ እያንዳንዱን አይዲያዎችን ፌርሊ መመልከት ማለት ነው። ቲንኪንግ ሹድ ቢ ቤዝድ ኦን፣ ስናስብ ምን መሆን አለበት? ፌር መሆን አለበት። ኦፕን ማይንድድ መሆን አለብን። ሀሳቦችን አይዲያዎችን ለመቀበል የሌሎችን ቪው ለመቀበልም ኦፕን መሆን አለብን። አይዲያዎችን ደግሞ በሚዛናዊነት መመልከት አለብን። ኢምፓርሻሊ፣ ከአድሎ ነፃ በሆነ መንገድ እንደ ሌላኛው ደግሞ ቲንኪንግ ሹድ ቢ ፍሪ፣ ሌላኛው ከማወዛገብ ከዲስቶርሽን ከተለያዩ መወዛገቦች ሊሆኑ ይችላሉ። ቢያስድነስ ከተለያዩ አድሎዎች፣ ፕሪኮንሴፕሽንስ ዝም ብለን ስለ ሀሳቡ የራሳችን የሆነ ቅድመ ግመታ ማለት ነው። ኢንክሊኔሽን ሌላኛው ደግሞ ወደ አንደኛው ያጋደለ አመለካከት ማለት ነው። ፐርሰናል ኢንተረስትስ የራሳችንን ሀሳብ ወይም ደግሞ የራሳችንን ፍላጎት ስለማንጸባረቅ ሳይሆን ትክክለኛ አይዲያው ምንድን ነው የሚለው ምን መያዝ አለበት እዚህ ጋር አቋም የሚለውን ከነዚህ ፖይንቶች በሙሉ ነፃ ሆነን ከአድሎ ወደ አንድ ጎን ካደላ እንደገናም ደግሞ የግላችንን ኢንተረስቶችን ወደ ጎን አድርገን የተለያዩ አላስፈላጊ የሆኑ ሚዛናዊ ለመሆን የማያስችሉ ፖይንቶችን ትተን ኦፕን ማይንድነስ ሆነን ፌር ሆነን መሆን አለበት። ክሪቲካል ቲንኪንግ ፐርፎርም ልናደርግ የምንችለው ወይም ደግሞ ክሪቲካል ቲንከር ነን ልንባል የምንችለው። ሌላኛ ፖይንት ፕሪንሲፕል ኦፍ ጉድ አርጊመንት ነው። ፕሪንሲፕልስ ኦፍ ጉድ አርጊመንት፣ የጉድ አርጊመንት ፕሪንሲፕሎች ምንድን ናቸው የሚለውን እንመለከታለን። ዘ ስትራክቸራል ፕሪንሲፕል፣ የመጀመሪያው ስትራክቸራል ፕሪንሲፕል ነው የጉድ አርጊመንት። ዩስ አርጊመንት ዛት ሚት ፋንዳሜንታል ስትራክቸራል ሪኳየርመንት። ጉድ አርጊመንት የምንለው የራሱ የሆነ ፋንዳሜንታል የሆነ ስትራክቸሮች አሉት ጉድ አርጊመንት ለመባል። ቫሊድ ፎርም ኢዝ ዘ ፈርስት ሪኳየርመንት ፎር አርጊመንት ቱ ቢ ጉድ። አንድ አርጊመንት ጉድ ለመባል ቫሊድ መሆን አለበት። ዊች ሚንስ ፕሪሚሲሱ ኮንክሉዥኑን ሳፖርት ማድረግ አለበት። ለኮንክሉዥኑ ፕሪሚሲሱ ኤቪደንስ ማቅረብ አለበት። ዶንት ዩስ ሪዝን ዛት ኮንትራዲክት ቱ ኢች አዘር። እርስ በርስ የሚቃረኑ አይዲያዎችን በፕሪሚሲስ እና በኮንክሉዥን መጠቀም የለብንም። ኮንክሉዥን ሹድ ፎሎ ዘ ፕሪሚሲስ ዊዝ ስትሪክት ነሰሲቲ። ባለፈው ስንመለከት ቻፕተር 2 ላይ ዲዳክቲቭ አርጊመንትን አንስተን ስንመለከት ስትሪክት ነሰሲቲን ፎሎ እንደሚያደርግ ተመልክተናል። ስለዚህ አንድ አርጊመንት ጉድ ነው ለመባል ፕሪሚሲሱ ማለት ኮንክሉዥኑ ፕሪሚሲሱን ስትሪክትሊ ፎሎ ማድረግ አለበት። ይህ ማለት ምን ማለት ነው? የመጀመሪያው ፕሪሚሲስ ለኮንክሉዥኑ ጥብቅ የሆነ ማስረጃ ወይም ደግሞ በትክክል ኮንክሉዥኑን የሚደግፍ መሆን አለበት ፕሪሚሲሱ። ጉድ አርጊመንት ሌላኛው ስትራክቸራሊ ጉድ ፎርም ነው፣ ቫሊድ መሆን አለበት። ፕሪሚሲስ መስት ቢ ኮምፓቲብል ቱ ኢች አዘር፣ ኮምፓቲቢሊቲ ፕሪንሲፕል እናው ይሄ ኮምፓቲብል መሆን አለበት ፕሪሚሲሱ የግድ ኢች አዘር። ኮንክሉዥን ሹድ ኖት ኮንትራዲክት ዊዝ ዘ ፕሪሚሲስ፣ ኮንክሉዥኑ ከፕሪሚሲሱ ጋር ኮንትራዲክት ማድረግ የለበትም፣ መቃረን የለበትም። ይሄ ማለት ምን ማለት ነው? ፕሪሚሲሱ ሌላ አይዲያ እያወራ ኮንክሉዥኑ ለሌላ አይዲያ
መሆን የለበትም። ፕሪሚሲሱ ላይ ኤቪደንሱን መጀመሪያ እንይዝና በዛ ኤቪደንስ ተነስተን ኮንክሉዥን እንመሰርታለን ማለት ነው። ሌላኛው ደግሞ ዘ ሪሌቫንስ ፕሪንሲፕል ነው። ጉድ አርጉመንት ለመባል ሪሌቫንስ ፕሪንሲፕል one who argue in favor or against a position ለምሳሌ set forth the premises whose truth provide evidence for the truth of the conclusion. Premises is relevant if it's provide logical reason to the conclusion. ስለዚህ አንድ ፕሪሚስስ ሪሌቫንት ነው የሚባለው if it is provide logical reason to the conclusion ለኮንክሉዥኑ ሎጂካል የሆነ ሪዝን ወይም ኤቪደንስ ሲያቀርብ ነው አንድ ፕሪሚስስ ሪሌቫንት ነው የምንለው። ከዚህ ጋር በተያያዘ ነው ሪሌቫንስ ፕሪንሲፕል የሚነሳው። በኤጁኬሽን does the truth of premises support the truth of the conclusion ይሄን ጥያቄ መጠየቅ አለብን ማለት ነው። ስለ ሪሌቫንስ ሲነሳ የፕሪሚስሱ እውነታ የኮንክሉዥኑን እውነታ ሳፖርት ያደርጋል ወይ? ሳፖርት ያደርጋል ከሆነ ጉድ አርጉመንት ነው ወይም ደግሞ የአርጉመንት ፕሪንሲፕል ነው። ሳፖርት የማያደርግ ከሆነ ጉድ አርጉመንት ነው ልንል አንችልም፣ ወይም ደግሞ የአርጉመንትን ፕሪንሲፕል ፎሎ አድርጓል ማለት አንችልም። ሌላኛው አክሴፕታቢሊቲ ፕሪንሲፕል ነው። ፕሪሚስስ መስት ፕሮቫይድ ኤቪደንስ ዛት ካን አክሴፕትድ ባይ ኤ ማቹር ራሽናል ፐርሰን። ለምሳሌ አሁን ፕሪሚሲሱ ለኮንክሉዥኑ ኤቪደንስ ያቀርባል ብለናል። ይሄ ፕሪሚስስ ለኮንክሉዥኑ ኤቪደንስ ሲያቀርብ ጀስት ዝም ብሎ ኤቪደንስ ለማቅረብ ያህል ብቻ ሳይሆን አንድ የበሰለ በአመለካከት ማቹርድ የሆነ ምክንያታዊ ሰው ያን ሪዝን ሰምቶ ወይም ኤቪደንሱን ሰምቶ የሚቀበል መሆን አለበት፣ ወይም ደግሞ ተቀባይነት ያለው ኤቪደንስ መሆን አለበት። if the reason has the capability to convince a rational reason to accept conclusion አንድ ራሽናል ቲንከር ነው የሚባል ሰው ኮንክሉዥኑን ለመቀበል ፕሪሚሲሱ እሱን ማሳመን አለበት። ስለዚህ ይሄ መንገድ መከተል አለበት ነው አንድ አርጊመንት። ሰፊሸንሲ ፕሪንሲፕል ነው። ሌላኛው ደግሞ የብቁነት ፕሪንሲፕል ነው። ፕሪሚስስ ፕሮቫይድ ሰፊሸንት ሪዝን ዛት አውት ወይ ዘ አክሴፕታንስ ኦፍ ዘ ኮንክሉዥን ኮንክሉዥኑ ተቀባይነት እንዲያገኝ ብቁ የሆነ ማስረጃ ፕሪሚሲሱ ማቅረብ አለበት ነው። ከዛ ጋር በተያያዘ ነው። ሌላኛው ደግሞ ዘ ሪቡታል ፕሪንሲፕል የምንለው ነው። ፐርሰን ሹድ ፕሮቫይድ ኢፌክቲቭ ሪቡታል ቱ ኦል አንቲሲፔትድ ሲሪየስ ክሪቲሲዝም ኦፍ አን አርጊመንት ራይዝድ አገንስት ኢት። ለምሳሌ አሁን ከሌላ ሰው ለሚነሳብን ተቃርኖ ወይም ደግሞ ይህ ሀሳብ ልክ አይደለም ብሎ ለሚያስብ ከኛ ለሚቃረን ሰው በትክክል የማብራራትና አይዲያችንን የመግለጽ እንደገናም ደግሞ ለተጠየቅነው ጥያቄ በትክክል ፌርሊ ከስሜታዊነት በጸዳ መንገድ ለዛ ሰው የማስረዳት ግዴታ አለብን ማለት ነው። ሌላኛ ፖይንት ደግሞ ፕሪንሲፕል ኦፍ ክሪቲካል ቲንኪንግ ነው። የመጀመሪያ ፖይንት ፕሪንሲፕል ኦፍ ክሪቲካል ቲንኪንግ የክሪቲካል ቲንኪንግ ፕሪንሲፕሎች ሲነሱ ዘ ፊያቢሊቲ ፕሪንሲፕል ነው። ይሄ ምን ማለት ነው? ዘ ፋሊቢሊቲ ፕሪንሲፕል ነው። ዊሊንግነስ ኦፍ ፓርቲሲፓንት ኢን አን አርጉመንት ቱ አክናውሌጅ ሂዝ ኦር ሄር ፋሊቢሊቲ። ስህተት ከሰራ ስህተቱን መቀበል አለብህ። ከዛ በኋላ ያን ስህተት ትኩረት ሰጥታ ማረም አለብህ ማለት ነው። ኃላፊነት መውሰድ አለብህ ለሰራው ስህተት። አክሴፕት ዋንስ ዌይ ኢኒሻል ቪው ዘይ ሜይ ኖት ቢ ሞስት ዲፌንሲብል ፖዚሽን ኦን ዘ ኢሹ ኮንሲየስሊ አክሴፕት ዩር ቪው ሜይ ሮንግ። የያዝከው ቪው ሮንግ ሊሆን ይችላል። እንደገና ደግሞ ዊሊንግ ቱ ቼንጅ ዩር ማይንድ አይምሮህን ለመቀየር ወይም ደግሞ ሀሳብህን ለመቀየር የተሳሳትከውን ነገር ለመቀየር ፍቃደኛ መሆን አለበት። አን አድሚሽን ኦፍ ፋሊቢሊቲ ኢዝ ፖዚቲቭ ሳይን ፎር ፋርዘር ዲሲሽን ኢንኳሪ ኤንድ ፌር ይላል። ውድቀቶቻችንን ወይም ደግሞ ስህተቶቻችንን መቀበል ወይም እንደተሳሳትን ማመን ፖዚቲቭ ሳይን ፎር ፋርዘር ዲስከሽን የተሻለ ዲስከሽን እንድናደርግ እንደ ፖዚቲቭ ሳይን ነው። እንደገናም ደግሞ ኢንኳሪ ኤንድ ፌር እንድንመራመርና ፌር እንድንሆን ያስችለናል ማለት ነው። ሌላኛው ዘ ትሩዝ ሴኪንግ ፕሪንሲፕል ነው። ፓርቲሲፓንት ሹድ ቢ ኮሚትድ ቱ ሰርች ዘ ትሩዝ።
ክሪቲካል ቲንከር ነው ምንል ከሆነ አንድ ፕሪንሲፕል የክሪቲካል ቲንኪንግ ፕሪንሲፕል ምንድነው? የምር አጥብቆ በአጽንኦት እውነትን የሚፈልግ መሆን አለበት ያ ሰውዬ ማለት ነው። ወይም ደግሞ የኮንሴፕቱን ትክክለኛ ፖይንት በትክክል ለመረዳት ዝግጁ መሆን አለበት። ዋን ሹድ ቢ ዊሊንግ ቱ ኤግዛማይን አልተርኔቲቭ ፖዚሽን ሲሪየስሊ ያሉትን አማራጮችም በትክክል ኦኬ እሺ ወደ ቀጣዩ ፖይንት እናልፋለን። ሌላኛው ዘ ክላሪቲ ፕሪንሲፕል ነው። ፎርሙሌሽን ኦፍ ኦል ፖዚሽን ዲፌንስስ ኤንድ አታክ ሹድ ቢ ፍሪ ኦፍ ኤኒ ካይንድ ኦፍ ሊንጉስቲክ ኮንፊውዥን። የተለያዩ ዲፌንሶችን ልናቀርብ እንችላለን ወይም ደግሞ አንድ በምናነሳው አይዲያ ላይ ገለጻ ስናደርግ የግድ ሊንጉስቲክ ሆነ ኮንፊውዥን መኖር የለበትም። ክሊርሊ ቱ ዘ ፖይንት አይዲያችንን መግለጽ አለብን። ወይም ደግሞ ተቃውሞ የምናቀርብም ከሆነ መግለጽ የፈለግነውን ሐሳብ ሳንወዛገብ ወይም ደግሞ ሌሎችን በማያወዛግብ መንገድ በትክክል አይዲያችንን መግለጽ አለብን። Decision is successful if it is carried on in language that all the parties involved can understand. በዛ ኢሹ ላይ የተሳተፉ ሰዎች በሙሉ ሊረዱት በሚችሉ አይነት ቋንቋ ስንገልጽ ነው አንድ ዲስከሽን ሰክሰስፉል ነው ብለን ማለት የምንችለው። Expressing in confusing, vague, ambiguous or contradictory language will not help reach the desired goal. ስለዚህ የሚያወዛግብ ወይም ደግሞ የሚቃረኑ ላንጉጆችን እየተጠቀምን የምንሄድ ከሆነ ጓላችን ላይ ለመድረስ ያስቸግረናል ማለት ነው። አራተኛ ፖይንት ዘ ባርደን ኦፍ ፕሩፍ ፕሪንሲፕል ነው። Burden of proof rests on the participant who set forth the position or argument. Participant is logically obligated to produce reason in the favor of his claim. ስለዚህ the burden of proof principle አንድ የራሳችንን አርጊውመንት ያን አርጊውመንት ለኦዲየንሱ ወይም ደግሞ ለሌላ ሰው በሚገባ አይነት መንገድ ፕሩፍ ማድረግ መቻል አለብን። ሌላኛው participant is logically obliged to produce reason in favor of his claim. The arguer is obliged to give logical answer to the why or how question. አንድ አርጊውመንት ሜክ ያደረገ ሰው ሎጂካሊ ለሚነሱ ጥያቄዎች ሎጂካል የሆነ መልስ የመመለስ ግዴታ አለበት ማለት ነው። ሌላኛው ፕሪንሲፕል ዘ ፕሪንሲፕል ኦፍ ቻሪቲ ነው። If the participant argument is reformulated by an opponent, and the participant argument reformulated by an opponent, it should be carefully expressed in its strongest possible version, intention of the original argument. ማለት የአንድን ሰው ሐሳብ ለመግለጽ የምንፈልግ ከሆነ የዛን ሰው አይዲያ መጀመሪያ በትክክል በመረዳትና የዛን ሰው ኦሪጂናሊ ያ ሰው አርጊውመንቱን ፎርም ለማድረግ ለማለት የፈለገው ኢንቴንሽን ምንድነው የሚለውን በአጽንኦት በመመልከት ሐሳቡን በጥልቀት በመረዳት የሰውየውን ሐሳብ ሳናዛባ መግለጽ አለብን ማለት ነው። ሌላኛው the suspension of judgment principle. Suspend judgment about the issue if no position is defended by a good argument. To make decision, relative benefit or harm of or consequence should also take into consideration. አንድን ውሳኔ ከመወሰናችን በፊት የዛ ውሳኔ ኮንሲኩዌንሱ ምንድነው?
ወይም ደግሞ ጥቅሙ ወይም ደግሞ ጉዳቱ ምንድነው የሚለውን ከግምት ማስገባት አለብን። ውሳኔ ከመወሰናችን በፊት እነዚህ ነገሮች ከግምት ውስጥ ማስገባት እንዳለብን ነው። ሌላኛ ፖይንት the resolution principle ነው። argument provides relevant and acceptable sufficient reason to justify the conclusion። አንድ አርጉመንት ሪሊቫንት እና አክሴፕቴብል የሆነ ሪዝን ማቅረብ አለበት ኮንክሉዥንን ጀስቲፋይ ለማድረግ ማለት ነው። ሪዞሉሽን ፕሪንሲፕል ከዚህ ጋር በተያያዘ ነው። why are issues not resolved እና when የሚለውን ኢሹዎች መቼ ነው ሪዞልቭድ ሊሆኑ የማይችሉት ወይም ደግሞ በምን ምክንያት ነው የሚለውን ስንመለከት have been rationally careless ሆን ብሎ ግዴለሽነት የሚያንጸባርቁ ከሆነ በዛ ኢሹ ላይ ትኩረት አድርጎ የሚያወሩ ሰዎች has a hidden agenda ድብቅ የሆነ አጀንዳ ካላቸው ሰዎቹ not being honest with themselves እርስ በራሳቸው የታማኝነት ጉዳይ የሚያጠራጥር ከሆነ are in deep disagreement of underlying assumption እነዚህ ከዚህ የተዘረዘሩ ፖይንቶች የሚኖሩ ከሆነ በአንድ ጉዳይ ላይ ተወያይቶ የሆነ ውሳኔ ማስቀመጥ ወይም ደግሞ ችግሮች ሪዞልቭድ ሊደረጉ አይችሉም ማለት ነው።